በምስራቅ ወለጋ ዞን በግብርና ስራ የተሰማሩ የህብረተሰብ ክፍሎች ዛሬ ላይ ከመቼውም በላይ ምርታማ መሆናቸውን እየገለጹ ነው። በዞኑ የሰፈነው ሰላምና መረጋጋት ፊታችን ወደ ልማት የማዞራችን ምክንያት ነው ብለዋል። እስካሁን በግል ይሰሩ ከነበሩበት ሁኔታ ይልቅ በክላስተር ተደራጅተው መስራታቸው ውጤታማ እንዳደረጋቸው ገልጸዋል። በዚህ ረገድ መንግስት እያደረገላቸው ላለው ድጋፍ አመስግነዋል። ከተደራጀንና ይህን ስራ ከጀመርን ወዲህ ጥሩ ውጤታማ ሆነናል። ለወደፊቱም እንደዚህ ብንቀጥል ጥሩ አስተሳሰብ እና እድገት አለን ብዬ ነው የምገምተው። ይሄኛው ማሳ የተዘጋጀው ለዘንድሮ ለበቆሎ ነው። መንግስት ጥሩ ድጋፍ እያደረገ መዳበሪያና ዘር በወቅቱ እያቀበለልን እየሰራን እየተጠቀምን ነው። በጣም ደስ የሚል ነው። ሰው አብሮ ወጥቶ አብሮ ሰርቶ ሲገባ በጣም ደስ ይላል። ጉልበትም እናገኛለን። ለወደፊትም ጥሩ ምርትና ምርታማ እንሆናለን ብለን እናስባለን። ዛሬ እየዘራን ያለው ምርጥ ዘር ሌሞ የሚባል ዘር በቆሎ አግኝተናል። እሱን አሁን ልንዘራ ተዘጋጅተን በቃ ዘምተንበታል። በበቆሎ ምርቱ የሚታወቀው የምስራቅ ወለጋ ዞን ባከናወናቸው የክረምት ስራ የማሳ ዘርና ማዳበሪያ ዝግጅቶች ማጠናቀቁን ገልጿል። አካባቢው ለበቆሎ ብቻ ሳይሆን ለአትክልት ፍራፍሬና እንስሳት ሀብት ለማልባት ምቹ በመሆኑ የክረምት ስራው ህብረተሰቡ በንቃት እየተሳተፈ እንደሚገኝ የዞኑ አስተዳዳሪ አቶ አጋሪ ነገራ ተናግረዋል። ለልማቱ ውጤታማነት በዞኑ የተገኘው ሰላምና መረጋጋት አስተዋጽኦ ማድረጉንም ገልጸዋል። ማሳ ሁሉ ተዘጋጅቶ የዘር ዝግጅቱም የመዳበሪያ ዝግጅቱም ተዘጋጅቶ ህብረተሰቡ በልማት ውስጥ የገባበት ሁኔታ እንዳለ ለመግለጽ ነው። በቆሎ ብቻም ሳይሆን በሁሉም የምርት ኢኒሼቲቮች እንሳተፋለን እኛ ማለት ነው። ወቅቱና መሬቱም አግሮ ኢኮሎጂውም ለሁሉም ምርት አመቺ ነው። ስለዚህ አትክልትና ፍራፍሬ ላይም በኢኒሼቲቭ መልክ ይዘን በጥሩ ሁኔታ እያካሄድን ነው። ያም ብቻም ሳይሆን በእንስሳት ሀብት ልማት ላይም እያካሄድን ነው። በሁሉም መንግስት ባወረዳቸው ኢኒሼቲቮች የአርሶ አደሩ ተነሳሽነትና የባለሙያው ቅንጅትም ከህዝቡ ጋር ከአመራሩ ጋር በመሆን ጥሩ ስራዎች እየተሰሩ ነው። ስለዚህ የልማት ስራውም አበረታች ነው ማለት ይቻላል። በዞኑ ለሰብል ማሳ ለመዋል ከታቀደው 771,000 በላይ ሄክታር መሬት 665,000 ሄክታር ታርሶ ከዛም ውስጥ 171,000 ሄክታር በዘር መሸፈኑ የምስራቅ ወለጋ ግብርና ጽህፈት ቤት ኃላፊ አቶ አስፋው ሀምቢሳ ተናግረዋል። አርሶ አደሩም ከወትሮ የበለጠ ምርት ለማምረት መነሳሳቱ ገልጸዋል። ከማሳው ባለፈ 42 ሚሊዮን ችግኞች መዘጋጀታቸውና ከነዚህም 1.6 ሚሊዮን የሚሆኑ የአቮካዶ ፍራፍሬ ችግኞች መሆናቸውን ገልጸዋል። ግብርና ሚኒስቴር የግብርና ቢሮም አጠቃላይ ለዚህ ስራ ትኩረት በመስጠት በአጠቃላይ አስፈላጊውን ዘርና አስፈላጊውን የግብርና ግብዓት ዘር መዳበሪያ እያደረሰ ስለሆነ አርሶ አደራችን ከወትሮው ይልቅ በበለጠ መሬቱን አዘጋጅቶ አሁን በአጠቃላይ ያው እንደምታዩት ያው እየዘራ ነው። ዝናብም ዘንቧል። በተለይ ደግሞ ሲዘራ ደግሞ እንደ ድሮ ዝም ብሎ በተለመደ ሳይሆን በክላስተር ተደራጅቶ በአሰራሩ መሰረት የተደራጅቶ በክላስተር እያረሰ መሆኑን በምስራቅ ወለጋ 42 ሚሊዮን ችግኞችን ያው አዘጋጅተናል። ከዚህ ውስጥ አቮካዶን ብንቀበል 1.6 ሚሊዮን አቮካዶ ግራፍትድ የሆነ አቮካዶ አዘጋጅተናል። በዛሬው ዕለት በምስራቅ ወለጋ በጉቦ ሰዮ ወረዳ ያው እያየን ያለ ነው። ያው የእሱ አካል ነው። በየአመቱ ለውጭ አገር ገበያ ያው ያዘጋጀን ወደ 600 ኩንታል የሚሆን ነው። ከዚህ ባለፈው አመት ያው ከአጠቃላይ ከአቮካዶ ምርት ወደ 36 ኩንታል የሚሆን ያው ለውጭ ገበያ አቅርበናል። አሁንም በአጠቃላይ በተለያዩ ወረዳዎች ይህ በአንድ በኩል ችግኞች እየተዘጋጁ ነው ያሉ፣ በሌላ በኩል ደግሞ ይኸው ፍሬ ለመሰጥ እየተዘጋጀ ያለው አቮካዶ በአጠቃላይ አርሶ አደሩ ጥቅሙን እያየ ለገበያ ለውጭ ገበያ ለመቀረብ እቅድ ነው ያለው። የተፋሰስ ስራዎች ተጠናክረው በመሰራታቸው በዞኑ በቂ የከርሰ ምድር ውሃ ማምረት አስችሏል። ይህም የተቀናጀ የበጋ ልማት ስራ ለመስራት አመች ሁኔታ ፈጥሯል። የኦሮሚያ ግብርና ቢሮ ኃላፊ አቶ ጌቱ ገመቹ እንደሚሉትም ለዘንድሮ አረንጓዴ ልማት በክልሉ ከተዘጋጁ 5.5 ቢሊየን ችግኞች 11% ለምግብነት የሚውሉ እንዲሆኑ ታቅዷል። ዘንድሮ ወደ 5.5 ቢሊየን ችግኝ ለመትከል ነው አቅደን እየሰራን ያለ ነው ማለት ነው። 5.5 ቢሊየን ችግኝ አቅደን 5.5 ቢሊየን ችግኝ ኦልሞስት ተዘጋጅቷል ማለት ነው። ይሄ በየቦታው እየተዘጋጀበት ሁኔታ ነው ያለው። ከዛ በላይ የዘንድሮ ደግሞ ለየት የሚያደርገው ዝግጅታችን ለሰው ምግብነት የሚውሉት ችግኞች ላይ ደግሞ ሰፊ እንቅስቃሴ ነው እያደረግን ያለ ነው። በጣም ሰፊ ስራ ተሰርቷል። 500 ሚሊየን ችግኝ አካባቢ
እናዘጋጃለን ብለን አቅደን ሰርተን አሁን እስካሁን አራት ወደ 490 ሚሊዮን ችግኞችን አዘጋጅተናል ማለት ነው። ይሄ ከምን ተክላቸው በግሪን ሌጋሲው ከምን ተክለው ተክል 11%ቱን ለሰው ልጅ ምግብነት የሚሆነውን እንተክላለን ብለን አቅደን እየሰራን እየተንቀሳቀስን ያለነው በብዙ ቦታው ላይ እንደዚህ አይነት ነገሮች ይሏል። ይሄ ብቻ ሳይሆን የዘንድሮ የግሪን ሌጋሲውን ለየት ባለ መልኩ የከፍዚ በፊት የነበረንን ሪከርድም ሰብረን መሄድ ስላለብን ትክክለኛነቱን ለማረጋገጥ ደግሞ የምንተክልበትን ቦታ ማለየት ላይ ሰፊ ስራ ነው የሰራነው ማለት ነው።